እስከ ሞት ድረስ የታመንክ ወን ተሰናታከሩ ትበደሉ ትታመሙ ዘንድ መከራ ያገኛችሁ ዘንድ ሰይጣን እናንተ እየራሳችሁን ወደ መከራ ይጥላችኋል። አንተ በሃይማኖትህ ታማኝ ወንድ እንደሆነ በሃይማኖት መከራ የተቀበልክ እንደሆነ የሃይማኖትን ዋጋ የሚሰጥ እኔ ባለቤት ኢየሱስ ክርስቶስ አለ። ወንድሞቻችን አገራችን እናስከብራለን እያሉ እንደወጡ ቀሩ። ይሆናሉ ወይስ የሉም? አባቶቻችን አምላክ እግዚአብሔር ወንድሞቻችን በሕይወት ብታገናኘን አንሾምም አንሸለምም፣ በአንተ ምስክር ሆነን እንሞታለን። ዲዮቅልጥያኖስ መሳይቱ እግዚአብሔር መንፈስ ቅዱስ ያናግራቸው ነበር። እግዚአብሔርን ኃጢአት እየሰራ ዝም ሲል የሌለ ይመስላል። የአንተ ዓይን ካየ ዓይንን የፈጠረው እግዚአብሔር ሳያይ ይቀራል? የአንተ ጆሮ እየሰማ ጆሮን የፈጠረው እግዚአብሔር ሳይሰማ ይቀራል ወይ? አንተ ከተንቀሳቀስ አንተ እንድትንቀሳቀስ ያደረገ እግዚአብሔር እንዴት ይህን ሁሉ ሳያደርግ ይቀራል? እና እግዚአብሔር ዝም ይላል በትዕግስቱ። ስለ ድንቁርና የሰቁና አላዋቂዎች ነን እያልን ራሳችንና ሀገራችን አስበላናል። እኛ እኮ ባለጸጎች ነን። እኒህ ሰማዕታት ሮማውያን፣ ፋርስ፣ ባቢሎን፣ በእስራኤል በገሊላ ተሰደው ተገለው የኖሩትን ሰማዕታት ኢትዮጵያ በህይወትም አስከሪያቸው አጽማቸውን ስማቸውን ስራቸውን ተቀብለ ባለጸግ የሆነች ሀገር ሁሉም ያለን እንዛለሆነ ሁሉ ግን የላላዋረ ቁጦሎ ሁሉ የለንም። ግን ሁሉ ምንም አይቸግረንም። ብዙሀን አልወዘ ያምረን ወብዙሀን ያምሩና የሚያውቀን የለም። ሁሉ ግን ያውቀናል። ሁሉ ያውቀናል ማለት ምንም ሰው ባያውቀን እንኳን ሰውን የፈጠረው እግዚአብሔር ያውቀናል። መምህራን እንዲሁም ሊቃውንተ ቤተ እግዚአብሔር ከትናንቷ ስድስት ሰዓት እስካሁኗ ሰዓት ድረስ ሰማያዊ ቅዱስ ያሬድ ከመላእክት ጋር አንድ ሆኖ አመስግኖ አመስጥሮ ያመጣልንን ምግብ ሰማያዊ ስትመግቡን ያደራችሁ አሁንም ያረፈዳችሁ ሊቃውንት እንዲሁም አበው አባቶች፣ ወንድሞች፣ ህፃናትን በመጨመር ድምፁ ሁሉ የሚሰማችሁ እናቶች፣ እህቶች በምትወዱት ይልቁን ምስሉ በሚወደን ስጋውን ቆርሶ ደሙን አፍሶ በሰጠን በአባቶቻችን በቅዱሳን አምላክ በቅዱስ እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከ ሰዓት ቆያችሁ? አሜን ብለን እንድናመሰግነው አንደበተ ርቱዕ መምህር ዘያሲ የሰጠ የሰጠውን ተቀብሎ መልሶ የሚሰጥ ደጉ የአባቶቻችን አምላክ ቅዱስ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ በቅዱሱ ቦታ ሰብስቦ ቅዱስ ቃሉን እንድንሰማ አድርጎናል። እኛ ደግሞ ቅዱስ ቃሉን ሰምተን የሚያስተምር እግዚአብሔር ነው። እግዚአብሔር በመካከላችን ተገኝቶ የሚረባንን የሚጠቅመን እንዲያስተምረን መልካም ፈቃዱ ይሆንልን። እንግዲህ ታሪክ ነው ትምህርቱ። ትምህርት አለ፣ ታሪክ አለ። አመስጦ እየቀብ ስለሆነ ትንሽ እያባታችን እንዳሉ ትጥር አድርጎ የሰማዕቱን የአርበኛውን የቅዱስ ፋሲለደስን ታሪክ ማለት ነው። ስለዚህ ለትምህርት ርዕስ የምናደርገው ወኩን መሀይምነ እስከ ለሞት፣ ወኩን መሀይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን፣ እስከ ሞት ድረስ የታመንክ ሁን። ይህን ቃል እኔ ጋር አብራቸው አንድ ጊዜ በሉ። እስከ ሞት ድረስ የታመንክ ሁን። ድገሙት። እስከ ሞት ድረስ የታመንክ ሁን። ስለዚህ ጅምር እምነት አለ፣ ጊዜያዊ እምነት አለ፣ ሰማያዊ እምነት አለ፣ ለጥቅማጥቅም እምነት አለ፣ ለመብላት ለመጠጣት እምነት አለ፣ ለመልበስ ክብር ለማግኘት ለመሾምም እምነት አለ። ያመኑትን ሃይማኖት መግለጽ ስለምን አምኖ ስለምን መታመን እንዳለ ይህ ታላቁ ሰማዕት ቅዱስ ፋሲለደስ ያስተምረናል ማለት ነው። ስለዚህ ይህን ኃይለ ቃል የምናገኘው በራእየ ዮሐንስ ምዕራፍ 2 ከቁጥር 10 ላይ ወኩን መሀይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን ይላል ማለት ነው። ይህም እንግዲህ ቃሉን የላጽ የጻፈልን ሐዋርያው ቅዱስ ዮሐንስ ነው። ራእይ ይባላል፣ ትንቢትም ነው፣ የተደረገም ነው። እንዲህም የሚደረግ ማለት ነው። ነቢይ ማለት ሐዋርያ ነው፣ ነቢይ ነው። እንደ ነብይነቱ እንግዲህ ለሚደረጉ ታውቋል። ያን ጊዜ ሲደረጉ የነበሩትን ከዚያ በፊት የተደረጉትን ሶስት ነገር የሚያውቅ ማለት ነው። ስለዚህ ወኩን መሀይምነ እስከ ለሞት፣ እስከ ሞት ድረስ የታመን ትሆኑ ወይ ትብራ በእንደዛ አለ ወከትትምም መከራ ልትቀበል በተሰለፍክበት ነገር አትብራ። እስመራሁ ሰይጣን ይወዲ ምንገትሙ ውስተ ሞት፣ እናንተን ሰይጣን እያንዳንዳችሁን በየባህሪያችሁ እየገባ ወደ ፈተና ሊጥላችሁ ዝግጁ ነው። ከመትታቀፉ ወተሃሙ ትሰነካከሉ ትበደሉ ትታመኑ ዘንድ መከራ ያገኛችሁ ዘንድ ሰይጣን እናንተን እየራሳችሁን ወደ መከራ ይጥላችኋል። ወይ ትፍራ በእንደዛ አለ ወከትህምም መከራው ልትቀበል ስለተዘጋጀ ግን አትፍራ። ዋነ ወካ አክሊለ ሕይወት አንተ ድል ካደረግ ድል ያደረገ
ታዞ መልኩን ያደረሰ የታዘዘውን የፈጸመ መልኩን ያደረሰ የመልኩ ስራ አለው ዋጋ አለው ዋና ወራካን ለበይወት አንተ በሃይማኖትን ታማኝ ወን እንደሆነ በሃይማኖት መከረ የተቀበልክ እንደሆነ የሃይማኖትን ዋጋ የሚሰጥ እኔ ባለቤት ኢየሱስ ክርስቶስ አለው ስለዚህ መከራ መቀበል እንዳለ ባለቤት ክርስቶስ ባሪያው በነብዩ በቅዱስ ዮሐንስ አድርጎ ተናግሯል ማለት ነው ወቁን ማይግም ያስከለሞት አሁን አስቸጋሪው ምን መሰላችሁ ከእምነቱ ችግር ታማኙ ችግር ሲያምን የሚያምናቸው እምነቶች ፍጻሜ ሊኖራቸው አይችልም በዛው ህይወት የተመሰረቱ ይሆናሉ በጥቅማ ጥቅም የተመሰረቱ ይሆናሉ ሰው ሲያምን እግዚአብሔር ሐዋርያ ቅዱስ ጳውሎስ ወነት ነው ለፍጹም መላከለ እኛ የምንከተለው ኢየሱስ ክርስቶስን ነው ሃይማኖቱ ሰው አይቶ መልክ አይቶ አነጋገር ቃሉን አይመነዘሩን ሰምቶ የተከተለ ከሆነ ሰው ሊሰበር ስለሚችል በሰው መከተሉ ጥሩ አይደለም የምንከተለው አንድ ኢየሱስ ክርስቶስ ነው ይህ ታላቅ ሰማይ የሚያምኑን ሃይማኖት ታምኖ ገልጾታል ያሉትን ነገሮች ሁሉ ምድራዊን ነገሮች ትቶ ሰማያዊ አባቱ ሰማያዊ ርስቱን መንግስተ ሰማያትን ለማግኘት እስከ ሞት ድረስ ታመነ ሰው የስጋ ነው ያምን ይችላል መከራ ካላገኘ ያምን ይችላል ከበላ ከጠጣ ያምን ይችላል እየተራቡ ነው እውነት እየተሰቃዩ ነው እውነት እየተቸገሩ የሆነ እንደሆነ ነው እውነት የሚሆነው እንጂ ከበሉ ከጠጡ መከራ ከሌለማ ምን ይታወቃል የወርቅ ወርቅነቱ የሚታወቅ መከራ ወሩ ለወርቅ ወረሩ ርዝነት ወረሩ ሲ መከራ የወርቅ የብር መከራቸው ወርቅ ብር የሚባሉት በዛ ተፈትነው ነው በዛ ከተፈተኑ በኋላ ተነጥሮ ተነጥሮ ሲወጣ ወርቅ ይባላል ክርስቲያኑ ወርቅ ነው የክርስቶስ ወርቅ ወደ ገነት መዛግብቱ የሚገባ ክርስቲያን መፈተን አለበት ከተፈተነ ከሳቱ ከወጣ በኋላ ወርቅ ይባላል ከዚያ በኋላ የህይወት አክሊል ያገኛል ወለዘሙስ ወለዘሙ አሰ ኦሆ ሬሴዋ አምደ ለቤተ መቅደስ እኔ ድል ያደረገው የቤተ መቅደሱ አምደ አደርገዋለሁ ድል ያደረገው የቤተ መቅደሱ ምሰሶ የቤተ መቅደሱ አምደ አደርገዋለሁ ስለዚህ አባቶቻችን ሰማይታት ድል አድርገው የቤተ መቅደሱ አምደ ሆነዋል ማለት ነው የክርስቶስን የምናገኝበት የክርስቶስ መንገድ ነውና ማለት ነው ስለዚህ ወቁን ማይግ መስከረሞት ወአሁረካ ለህይወት አንተስ ከሞት ድረስ የታገስክ እንደሆነ የህይወት አክሊል ሰጣለሁ። ይህ ታላቅ ሰማይ ቅዱስ ፋሲለደስ በ200 ቅድመ ከክርስቶስ ልደት በኋላ በ284 ዓመት በሮም በአንጾኪያ የቤተ መንግስቱ ህገ መንግስቷን ያጠነከረ የሚያጸድቅ ነው። የጦር የበላይ አዛዥ ነው የነበረ ሰው መፈተኛው በሚዙ አይነት ይፈተናል። እኒህን ሰማይታት በቤተ ክርስቲያን ዋና ለኔና ለእናንተ መዳን ለማድረግ ሰይጣን የጎደው መስሎት በመካከል ገብቶ በተናቸው ህይወታቸው እምነታቸው በሰው የተመሰረተው ተበተኑ። በእግዚአብሔር ህይወታቸውን የመሰረቱ እግዚአብሔርን የሚከተሉ ሁሉን ነገር ከእግዚአብሔር አግኝተነዋልና ለእግዚአብሔር ብለው ጥረው እግዚአብሔርን ተከተሉ። እግዚአብሔር የተከተሉትን ደግሞ ዋጋቸውን ሰጣቸው ማለት ነው። ዋጋቸውን ሰጣቸው። ቅዱስ ፋሲለደስ ጥንተ ነገሩ እንዴት ሰማያት ሊሆን ቻለ? ኑማሬዎስ የሚባል የቅዱስ ፋሲለደስ የእህቱ ባለቤት የሮም ንጉስ ነው። ኑማሬዎስ ይባላል። የቅዱስ ፋሲለደስን እህት ቅድስት ታወድራ አግብቶ ሶስት ልጆች ይወልዳል። ታላቁ ልጁ ዮሴፎስ ይባላል። የኑማሬዎስ የቅዱስ ፋሲለደስ የእህቱ ልጅ ማለት ነው። ስለዚህ ይህ የቅዱስ ፋሲለደስ ልጅ አውሳዊዎስና ዮሴፎስ ወደ ፋርስ ባህር ለምርኮ ለጦርነት ሄዱ። በዚያ በሄዱበት ተማርከው ቀሩ። እነሱ ሲማረኩ ኑማሬዎስ ልጆች እናመጣለው ብሎ ወደ ፋርስ ሄደ። በሄደበት በዚያው ተወቆ ቀረሱ። በዚያው ሲቀር የሮምን መንግስት ቤተ መንግስቷን ለአንድ ዓመት ቅዱስ ፋሲለደስ እየገዛ ኑሯል። ከዚያ በኋላ እኒህ ሮማውያን ፋርስ ባሉ ሮማውያን እንግዲህ ኑማሬዎስን ከወጋነ ቅዱስ ፋሲለደስንም ደግሞ አገሯን እንገዛታለን ብለው ሲመጡ ግብጽ ላይ ግብጽ ዘርተው አግሪጳዳ የሚባል ዲዮቅልጥያኖስ አግሪጳዳ የሚባል ወጣት ኃይለኛ ነበረ። ኃይሉን ግን በሰይጣን እግዚአብሔር የሚያደርግለት ሰይጣን እየሄደ ሹክ እያደረገው እያለው እኔ ነኝ ዛሬ ኃይሌ ወንድ እያለ እንዲያ ያደርግ ነበረ። ከዚያ በኋላ
ዲዮቅልጥያኖስ የኑማሬ ወስድ የቅዱስ ፋሲለደስ የህቱን ልጅ ታላቋን ክንጥር ያሉ አግብቶ ንጉሥ ይሆናል። ንጉሥ ብሎ የቅዱስ ፋሲለደስን የህቱን ልጅ አሁንም ምስራቃዊ ቴዎድሮስን የጦር የበላይ አዛዥ አድርጎ እኒህ የቅዱስ ፋሲለደስና የኑማሬ ወስድ ልጅ አውሳሪ ወስድና የወስቆስን ለማምጣት ዘመቻ ሄዱ። ዘመቻ በሄዱበት ሀገር ቁዝ ይባላል። በቁዝ የቁዙን ልጅ ንጎምኒዶስ ይባላል። እሱን መርቶ አመጡ። አመጡና ዳቴዎስ ወይም አጋጌዎስ በሚባል ሊቀ ጳጳስ ዲዮቅልጥያኖስ አደራ አስጠበቀው። አደራ ሲያስጠብቀው የቁዙ ንጉሥ ልጁ ያለበትን ሲያጣራ ከቤተ መንግስቱ፣ ከቤተ ክህነቱ፣ ከሊቀ ጳጳሱ እንዳለ ሰማ። ስለዚህ ለሊቀ ጳጳሱ የመንግስቴን እኩሌታ ሰጣለሁና ልጄን መልስልኝ ሲለው ሊቀ ጳጳሱ ምን አደረገ? ሰይጣን ገብቶ ፈተናቸው። ገብቶ ከቤተ መንግስቱ ወጥቶ ከቤተ ውስጥ የተከረቱ ውስጥ ላይ ደውቆ ፈተና ጀመረ። ስለዚህ የመንግስቱን እኩሌታማ ምን ያደርግልኛል? ከወርቅ በልጁ ሚዛን ልክ ወርቅ አስመዝነ ስጠኝና ልጁን መልስልሃለሁ። አያችሁ፣ እምነቱ በገንዘብ ሆነ ማለት ነው። ወለተ ይፈቅዱ ይባሉ ይወድቁ ውስተ መንቱ ስላለባረው ቅዱስ ጳውሎስ እንከብራለን የሚሉ ክብረትን የሚይዙ እንሾማለን፣ እንበላለን፣ እንጠጣለን የሚሉ አይሆንላችሁም፣ አይሆንላቸውም። ወለተ ይፈቅዱ ይባሉ ይወድቁ ውስተ መንቱ እንከብራለን ብለው ለመቅበር ከተዘጋጁ በኋላ ከክብረቱ ሳይደርሱ ይህ መውደቂያ ስሩ ይሆናቸዋል። እስመ ሁሉ ስሩ አፍቅሮ ነው አይሁቱ። የሞት መጀመሪያው ሁሉ የክደቱን መጀመሪያው ገንዘብን መውደድ ነው። እሾማለሁ ግን ለወዱ ነው። ቢዋሽ ቢቀጥፍ ለወዱ ነው። ቢገል ቢያመነዝር እበላለሁ ብለው እጠጣለሁ ብሎ ስለሆነ የነገሮች ሁሉ መጀመሪያ መብል መጠጥ ነው፣ ወይም የገንዘብ ፍላጎት ነው። ስለዚህ ገንዘብ የሚፈልጉ ደግሞ አይከብሩ እግዚአብሔር ካላከበራቸው ማለት ነው። ይህ ሊቀ ጳጳሱ እኔ ከመንግስቱ ወርቁን ማከፈለት ለወርቁን ላከለት ልጁን ላከ መልሶ ጳጳሱ ልጁን ሲልክለት የቁዙ ንጉሥ ልጄን ካገኘውማ መልሼ እጅ ወጋቸዋለሁ ብሎ አሁንም ጦር ላከ ወደ ቅዱስ ፋሲለደስ ማለት ነው። ይህም ዲዮቅልጥያኖስ አሁንም ተመልሶ እንዴት እኒህ ሰዎች ልጃቸው ማርከን አምርተናቸው ድል አድርገናቸው እንዴት ይፎክራሉ ብሎ አሁንም ምስራቃዊ ቴዎድሮስ የቅዱስ ፋሲለደስ ሊሄዱ ልየታወስ ልጅ ማለት ነው የጦር በላይ አዛዥ አድርጎ ዘመተ። እኒህ የቅዱስ ፋሲለደስ የሆኑት እግዚአብሔር ሁል ጊዜ በልቦናቸው የቅዱስ ፋሲለደስና የወስቆስና ውሳበዮ 7 ዓመት ሆኗቸዋል ተማርከው እንደሄዱ እና ሀሳባቸው ሁል ጊዜ 7 ዓመት ሙሉ ወንድሞቻችን በህይወት ይኖሩ ወይ ወይስ ሙተው ይሆን ነው? እንሾማለን፣ እንበላለን፣ እንጠጣለን፣ እንከብራለን የለም በቃ ወንድሞቻችን ሀገራችን እናስከብራለን እያሉ እንደወጡ ቀሩ። ይኖራሉ ወይስ የሉ? አባቶቻችን አምላክ እግዚአብሔር ወንድሞቻችን በህይወት ብታገናኘን አንሾምም፣ አንሸለምም፣ በአንተ ምስክር ሆነ እንሞታለን። ዲዮቅልጥያኖስ ሳይ ግን እግዚአብሔር መንፈስ ቅዱስ ያናገራቸው ነበረ፣ የአንተ ሙሽሮች እንሆናለን። ሁለት እያጦር ውጊያ በሚያደርጉበት ጊዜ ዲዮቅልጥያኖስ የንጉሱን ልጅ አየዋሻ ብሎ አንተ ምስራቃዊ ቴዎድሮስ፣ አቤት። ይህ የንጉሱ ልጅ አይደለም ንጉሪሙስ ንጎምኒዶስ የማድረግ ነው አይደለም አለ። ነው በል አንተ ሀያል ነው፣ ኃይልህም ከእግዚአብሔር ነው። ሳትገል ያዝልኝ አለ። ሳትገል ያዝልኝ እንደሆነ ወርቅ፣ የወርቅ ዘውድ፣ የወርቅ ኩፌት፣ የወርቅ ዝናር አስታጥቃለሁ። 4 ሚዛን ምዝምዝ ወርቅ ሰጥቼ የፈለግከውን አጋባለሁ። ይህን ሁሉ አልፈልግም። እኔ የምፈልገው ወንድሞችን ነው፣ ካሉ በህይወት ከሌሉ ማስከሬ ናቸው እንፈልጋለሁ። እሱን ካደረክልኝ እኔ አድርግልሃለሁ፣ እግዚአብሔር ያግዘኛል አለ። እስኪ ሁላችን ለምንሰራው ስራ እግዚአብሔር ያግዘን። የምናደርገው እኮ የሚያስቸግረው በራሳችን ኃይል ዘባይልነት በኃይላችን የምናደርገው እየመሰል ወድቀን ቀረ ማለት ነው፣ እግዚአብሔር እንደሚረዳን አለማወቅ። ስለዚህ እግዚአብሔር ከአንተ ጋር ይሁንና አድርግ አለው። ቅዱስ አባዲርን የእህቱን ልጅ ወንድሞቹን በቀይና በግራ አድርጎ ምስራቃዊ ቴዎድሮስ የቁዙ ልጅ ፈረሱን ወቅቶ ልጁን ማረከና መጣው። ጸጉሩን ይዞ ጎታ መጣው። አንተ የንጉሱ ልጅ አይደለም? አዎ። እንዴት ሄድክ? ጳጳሱ እንዲያድርጎ ልኮኝ ነው ነው አየው። ቅዱስ ፋሲለደስ ጦርነቱ ሲያበቃ ወደ ቅዱስ ፋሲለደስ ተመልሶ፣ ቅዱስ ፋሲለደስ ከጦርነቱ አልሄደም። ቤተመንግስቱን ብልህ ስለነበረ ቤተመንግስቱን ህግ እያረቀቀ ችግረኞችንም እጓለማውታ የሙት ልጆችንም ሽማግሌዎችንም ቁጭ ብሎ ሲጠብቅ ነው የሚኖረው በከተማው። እንዲህ ያደረገ እኮ ሊቀ ጳጳሱ አለ። አይ ሰው ሆኖ መይሳሳት የለም እና ዛዳ ምዕመናኑ እንደ ይሰው በዚህ መካከል ምዕመናኑ እንደተነካከሉ እንዴት ካህኑ እንዲህ ያደርጋል? እንዴት መምህሩ እንዴት ያደርጋል? እንደይሩ ህይወታቸው በእነዚህ በመምህራን የተመሰረተ ነው። በእነዚህ የተመሰረተ ስለሆነ ይህን እንደይዘው አለ ቅዱስ ፋሲለደስ። ንጉሱ ሰይጣን ሹክ ስለሚለው ይህን ማለ ምዕመናን ገልጭ ነው የማዋርገዋል። ከሊቀ ጳጳሱ ይበልጥ እሱ ኃጢአት ሰርቷል። የራሱን እግዚአብሔር ስላልገለጠበት የጳጳሱን ሊገልጥ ነው አለና ቀድሰ አቁረ ልጁን ላክልኝ አለው። ሊቀ ጳጳሱ አጋጌዎስን ማለት ነው። ኧረ ሙቷል አለው።
አስከሬኑን አምጣልኝ አለ። አይ አስከሬኑ አለ አልቀበርኩትም አንተው ያልከኝ እንደሆነ እንዳሳየ ልጅ አስቀምጨዋለሁ አለ። ከዚያ በኋላ ውሻ ከበላበት ይጫዋል ነው ከሱ ጋር ወርቄ ደረሳቸው ሁሉ ተመተሰብሰው አሁን ሙቷል ይሄው አስከሬኑ አለ። ይሄው አስከሬኑ በል ያን ጊዜ ወታደሩ ሰራዊቱ ክርስቲናው የጠበቀ የረቀቀ ነው ወለል ዘለል የለም ምክንያቱም ሁሉም ቆራል ነው የነበረ ጋብቻው ስራቱን ውትድርናው ቆርቦ ነው የሚወጣ ታቦት ይዘው ነው የሚዘምቱት እና ስንሄድም ሳንቆርብ ስለደም ሳንቀበል ነው የርነና አሁን እግዚአብሔር በሰላም መልሶና አቆርባል ቀድስ አቆባል አለው የተጣጣፉ ገና ዲወቀው ያመሳል ካደም ነበር ስለዚህ ሊቀጣጣፉ ቀድሶ ሊያቆርባቸው ገባ ቀድሶ ድርገት ላይ ማለት ነው ሲያቀበል ስለደም ልጁ ሙቷል ስትል በስለደም ማለትኛ ቸኮለ በጣም እግዚአብሔርም ተፈታተነው እግዚአብሔር ሰርክ በዘርክ የሚሰራው በቀጥር አይሰራው በቀጥር የሚሰራው በነጋ አይሰራው የሥራትና የሕግ አምላክ ስለሆነ ማለት ነው። ከዚያ ውጭ ደግሞ እግዚአብሔር ይታገሳል። ኃጢአት እየሰራን ዝም ሲለን የለለ ሆኖ አይደለም። የታመሩኑ ከመኪያከ አንተን ወደ ንሳ የየመለሰ እንደሆነ ኃጢአት እየሰራ ዝም ሲል እግዚአብሔር የለለ ታስተብሮው ለእግዚአብሔር ወሆ ቢወጡ ዝም በማለት ነው። እግዚአብሔር ኃጢአት እየሰራ ዝም ሲል የለለ ይመስላል ያንተ አይንካየ አይን የፈጠረው እግዚአብሔር ሳይ ይቀራል ያንተ ጆሮ እየሰማ ጆሮ የፈጠረው እግዚአብሔር ሳይሰማ ይቀራል ወይ አንተ ከተንቀሳቀስ አንተ እንድትንቀሳቀስ ያደረገ እግዚአብሔር እንዴት ይሁን ሳይደርግ ይቀራል እና እግዚአብሔር ዝም ይላል በትግስቱ ያን ጊዜ ማለ አጣሱ ማለ አመልጣለሁ መስሎት ሃይማኖቱ በህይወት በሰው የሰው ጀሪ የሰው አጨውጫ የሰው ተከታይ ከሆነ ሰውየው ሲተበር ሳውቀሰ ሰይጣን ምመናኑን ለመናድ የምመናኑን አባት ነው የሚሰብረው ይፈትነዋል ይፈተናል ያን ጊዜ የለተክርስቲያን አባት የተባለው ችግር ቢገጥመው እንደ ደካማነቱ እናቲ ወይ ይጸለይለታ ከተቅደሙ ማን እንደ የሰው ይደበቅ ነበር እሱም አመልጣለው መስሎት እግዚአብሔር ትግስተኛ ነው በትግስቱ ያመልጥ ያስመልጠኛል አመልጣለው ብሎ ማለ ከዚያ በኋላ ሰዓት ከሰማይ ወርዶ ይበላልኛል ወዲ ወጣው ቢመለከት ዝም ማለ እግዚአብሔር በቃ ከቤት ያለው ወርቁን አስመጥቶት አለ ከንጉሱ ከቁጥሩ ጊዜ ተቀበለው ወርቁን አምጡና ለጥቁት አለው አስቀልጦ በሳት ያን አጠጣው ከሁለት ሰነጠቀው በቃ አምላክ ወርቅ ነው ብሎ ሰባ ጣዖት አቆመ 35ቱ የሴት 35ቱ የወንድ ጣዖት አቆመ ያን ጊዜ ወታደሩ ብቻ የጦር አለቆቹ በጳጳሱ በዛው ሃይማኖታቸው በዛው የተመዘረተ 900 ባለ ስልጣናት ካሉ በቃ እግዚአብሔር ካልፈረደ ዝም ካለ የለም ማለት ነው። ስለዚህ ሃይማኖታቸው በዛው ህይወት የተጀመረ ማለት ነው። ግዴታ ሰው ይፈተናል። ሰይጣን ዲዮቅልጥያኖስን ያስካደው የገደው መስሎት ነበር። የዲዮቅልጥያኖስ መካድ ግን ለራሱ እንጂ ለቤተክርስቲያን እንቁ ነው ያደረጋት። እኒህን ሰማዕታት የት እናገኛቸው ነበር? እሱ ከዘራው ስንግሪ ከዘራው እሱ ግን የፈተናቸው ወርቆች ለኛን ቆሎ ያበራሉ ማለት ነው። ያባቶቻችን አብራክ በቅዱሳኑ ሰማይታ ታድሮ ህይወታችን ያብራልን እና ምን አደረገ ወኩን ዋይን እስከ ሞት ድረስ የታመንክ ሁን። ስለዚህ እኒ 900 ወታደር ሲክድ ተከታዩ 40,000 ባንድ ጊዜው ካደረ ማለት ነው። ህይወታቸው በጥቅማጥቅም የሆነ ስለሆነ ዲዮቅልጥያኖስ አንክድም ካል ለጣዖቱ ካልዘገር ሹመታችን ሽልማታችን ይቀራል ወርቃችን ብራችን የቤተ መንግስቱን ምናምን ሲሆን ያን መቀመጡ ይቀርብናል ብለው የፈጠራቸው እግዚአብሔርን ካሉት ያን ጊዜ ቅዱስ ፋሲለደስ ወደ ኋላ ተመለሰና ወንድሞቹን መከራቸው ልጆቹንም መከራቸው። ስለዚህ እንግዲህ ቅዱስ ፋሲለደስ የሴት አገልጋይ ብቻ እልፋሉት ከቤት ቁጭ ብሎ የሚሰራ አይደለም የዝራ ተቋም ፈጥሮላቸው ነበር። የዝራ ተቋም ፈጥሮላቸው 1000 ሴቶች 400,000 ወንዶች ልጆች አሉ አገልጋይ ናቸው። እንግዲህ ዛሬ አገልጋይ ሲባሉ ቁጭ አድርጎ እንዲህ በላይ ሆኖ ባለጸጋ ስለሆነ እየገዛቸው አይደለም። የዝራ ተቋም ፈጥሮላቸው ነው ባለጸጋው ቅዱስ ፋሲለደስ ለድሆቹ ማለት ነው። አሁን ሃይማኖቱን ያን ጊዜ እየሰራበት ነበር። ሲኖረው ልብላ ለጠጣ ደስ ብሎኝ በሰገነቱ ልመላለስ አይደለም ያለው ለድሆቹ ለባለመውቶቹ ማረፊያ መጠለያ ሰርተው የሚለወጡበት ተቋም አድርጎላቸው ነበርና ያለውን ወርቁን ሰብስቦ ከኔ ጋር የምትሄዱ ይሁን እኔ ክርስቶስ ይሽራለሁ ማለት ዋን ሰጠው ረባው ለክርስቶስ እኔ ክርስቶስን በከራ በሰውነት የተሸከመ ራሱ ባለቤት ኢየሱስ ክርስቶስን ብፁዕ ሲዘይት የገታለች መከራን የምታገሳት ብፁዕ ነው። እስመተ መኪሮ የነሳህ ለህይወት ዘአሰፈው እግዚአብሔር እንደያፈቀረው
መከራን የሚታገስ ሰው ብፁዕ ነው። ከተፈተነ መከራውን ከተቀበለ በኋላ የህይወት አክሊል ዛሰፈው እግዚአብሔር ለሚያ ፈቀረው ለሚወዳቸው ያዘጋጀላቸው የህይወት አክሊል አለና እኔም ምድራዊ መንግስት የትቼ ሰማያዊ መንግስት ምድራዊ ሹመት ትቼ ሰማያዊ ሹመት ምድራዊ አክሊል ትቼ ሰማያዊ አክሊል ምድራዊ ገንዘብ ትቼ ሰማያዊ ገንዘብ ልፈልግ ነው። ዛ ፈቀረኝ ይትለውኒ ባለቤቱ ኢየሱስ ክርስቶስ የሚወደኝ ይከተለኝ ብሎኛል ልከተል ነው ስላቸው ሁላቸውም አንተ ያደረከው እናደርጋለን ነው። ስለዚህ እንዲህ አይነቱን መሪ ነው መከተል። አረ ቅዱስ ጳውሎስ ተመሰሉት ያይ እኔንም ዘሩ በከማለት የሰለው ለክርስቶስ እኔ ክርስቶስን እንደምነግረው አሁን እኮ ማንን እንደምንመስል ማንን እንደምንከተል ለምን እንደምንቆም ባለው ቆም ዝም ብሎ ጀኔ መከተል ማጨብጨብ ምን እንዳለ ሃይማኖታችን ምን ጥቅም እንዳለው ምን ሀብት እንዳለ አናውቀው። ስለ ድህነት ይዘውኩልናል ድሆች ነን ስለ ድንቁርና ይዘውቁና አላዋቂዎች ነን እያል ራሳችንን ሀገራችን አስበላላ። እኛ እኮ ባለጸጎች ነን። እኒህ ሰማይታት ሮማውያን ፓርስ ባቢሎን በእስራኤል በገሊላ ተሰደው ተገለው የኖሩትን ሰማይታት ኢትዮጵያ በህይወትም አስከሪያቸው አጥማቸውን ስማቸውን ስራቸውን ተቀብለ በረጸግ የሆነች ሀገር ሁሉም ያለን እንዛ አልሆነ ሁሉ ግን የላላዋረ ቅጦሮስ ሁሉ የለንም ግን ሁሉ ምን ነው ይቸግረንም ብዙሀን አልቦ ዘያምረነ ወብዙሀን ያምሩነ የሚያውቀን የለም ሁሉ ግን ያውቀናል። ሁሉ ያውቀናል ማለት ምንም ሰው ባያውቀን እንኳን ሰውን የፈጠረው እግዚአብሔር ያውቀናል። እግዚአብሔር ያውቀናል። ስለዚህ ምን እንዳለን እንወቀው። እግዚአብሔር ምንም የነሳን ነገር የለም። ባለጸጋዎች ባንሆንም ራሱ እሱ መልካም ነው። ባለጸጋውን ልንጠፋበት እንችላለን። አላዋቂዎች ባንሆን መልካም ነው። አዋቂዎቹንም ትዕቢታሞቹንም ሰዎችን ንቀን ልንሞትበት እንችላለን። አይንም አካልም ግን ባለመኖሩ እሱ መልካም ነው። እስመ ሁሉ ተግባር እግዚአብሔር ሰናይ ወአልወግዱ ለመ ተወፉ ወንዛቁ እግዚአብሔር ያደረገው ነገር ሁሉ መልካም ነው። መልካም ነው። ግን በአኮቴ ከተቀበሉት ነው። ድህነቱንም ችግሩንም መከራውንም በምስጋና ከተቀበሉት ሁሉ እሱ መልካም ነው። እግዚአብሔር ክፉ ነገር ለሰው አላደረገኝ ማለት ነው። ስለዚህ እነ ቅዱስ ፋሲለደስ ሃይማኖታቸው ቀጠሉ፣ ልጆቻቸው ሁላቸው ተከተሉ። ቅዱስ ፋሲለደስ በሮም እንዳያሰቃየው የሮም ህዝቡ ቅዱስ ፋሲለደስ ስለሚወዱት ወደ አንጾኪያ ወደ አቅራቅያ ላከው ማለት ነው። መርቆስ የሚባል ንጉስ አምስት ጊዜም ገሎ እግዚአብሔር እያስነሳው እግዚአብሔር ደግሞ መከራ እንዳለ ስለዘ አስነስቶ እኔ ኢየሱስ ክርስቶስ አስነስቻለሁ በርታ በርታ ነው ያለው። እግዚአብሔር አስነስቶት እንዲበቃል አላለው። መከራው በቀጠለ ቁጥር ህይወት ሀብት ይበዛልና በርታ በርታ እኔ ካንተ ጋር አለው። አሁንም ሂድና አሳፍረው ንጉሥ ነው ያለው። ይሄዳል እንዲህ እያደረገ ንጉሥን እያሳፈረው በአምስተኛው በዕለተ ዓርብ ከቀኑ በዘጠኝ ሰዓት ክርስቶስ በተሰቀለባት ክርስቶስ ራሱን ከስጋው በለየባት ሰዓት ከቀኑ ዘጠኝ ሰዓት በአርብ ቀን ተሰየፈ ማለት ነው። ተሰየፈ ክርስቶስ ከጎኑ ሲወጋ ጎኑን ሲወጉት ምን ፈልቆ ነበር? ደም ዋ ከሰማይቱ ደግሞ ወተትና ውሃ ፈለቀ ማለት ነው። ደም የባህሪ ነው። ደም የባህሪ ነው። ውሃ ደም ካሌ የምነፍሳሉ ፈልፈለ ካንገቱ ሰማይቱ ወተት ውሃ ደም አስገኘ። ከዚህ በኋላስ አባታችን እንዳሉት ወደ ሰማይ አሳረጉት። ምድራዊ መንግስቱን ትቶ ነበርና ሰማያዊ መንግስት እግዚአብሔር ሰጠው። እንዴት አድርጎ ሰጠው? እስከ ህይወት እስከ ሞት ድረስ ታምኖ ማለት ነው። እንደ ሌሎቹ አይ እኔ እንግዲህ ይህን ሁላ ሹመት እንዴት አድርጌ ጥሌው እሄዳለሁ፣ እንዴት አድርጌ ጥሌው እርግፍ አድርጌ እሄዳለሁ አላለም። እግዚአብሔር እኔን የተከተለ እኔ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከዚህ የሚበልጥም ይሰራል፣ ከዚህ የሚበልጥም ይሰራል። ከዚያ በኋላ ፋሲለደስ ከሮም ውጭ በዚህ በተሰቃየበት ሀገር ባረፈበት ሀገር 23,793 ሰማዕታትን አድርጎ እየሞት ይበዛሉ ማለት ሲባይት እንዲህ ነው። እኛ አሁን ዛሬ ሰማዕታቱን የቅድስናውን ይዘን በዚህ ጋር እየሞትን እየሞትን አረበዛ እያለቅ ነው። ምን ነው የምንበዛው? እየሞተ ይበዛል። ክርስቲያን እየሞተ ይበዛል። ኧረ ምን አይነት ሴራ ነው? አንበዛም እያለቅን ነው። እነ ቅዱስ ፋሲለደስ እየሞቱ ይበዛሉ የተባሉት ታምር እያደረገ በቅዱስ ፋሲለደስ ሰባኪነት፣ አስተማሪነት፣ ታምር አድራጊነት 23,793 ሰማዕታት በአንጾኪያ በአፍራቅያ ሆነዋል ማለት ነው። ስለዚህ እየሞቱ ይበዛሉ እንዲህ ነው። ቅዱስ ፋሲለደስ እስጢፋኖስ የነበር ማህበራት ሲበተኑ የእስጢፋኖስ ሞት ሌላው ሲበተን ሌላ አባል ሰብስቧል ማለት ነው። እኛ እየሞትን የምንሰበስባለን እያለቅን እኮ ነው። እየሞትን አንበዛም። እኛ በፍቅር በሰላም በህይወት ስንሆን ነው የምንበዛው። ሞተን አንበዛም። አትቀልዱ። ይህ እየሞት መብዛት የሃይማኖት ነው። እንደምን አደራችሁ? አበዛሁባችሁ መሰለኝ። ወኩን መሀይም እስከ ለሞት ወሁ በካህ አክሊለ ህይወት። እኔ እስከ ህይወት ከታመንክ ዋንዘ እጌስጥ ለለ አፈቅ ወእሜህ የምወደውን መከራ መጣበታለሁ። መከራው ግን እጣፍቶ እንዲቀር አይደለም።
ሰው የሚመገበውን እንጀራ በሳት እንደሚያበስረው ሁሉ እኔም እናንተን የኔ ምግብ የመንግስተ ሰማያት በሞሰቤ በመንግስተ ሰማያት አስቀምጣችሁ ዘንድ በሳት ትገባላችሁ። ሰው እንጀራውን የሚቀበው ሊጡን እሳት አድሮ እንዲቀር አይደለም፣ በስሩ አይን እንዲኖረው ነው። ስለዚህ እናንተ መከራ የምትቀበሉ አይን እንዲኖራችሁ ነው። አይን እንዲኖራችሁ ነው። ከእሳቱ ገብቶ በእሳቱ ሲወጣ አይን ይኖረዋል። ለህይወት የጣፈጠ ይሆናል፣ ይስማማል ሲበሉት። እናንተም መከራ ካገኛችሁ በመከራው አይን ያላችሁ ብዙ አይን ይኖራችኋል። እንጀራው ብዙ አይን አለ። አንድ እንጀራ ብዙ አይን አለዋል። ስለዚህ አንዱ ሰማይ ብዙ ቃል ኪዳን አለው፣ ብዙ ተስፋ አለው፣ ብዙ ቃል ኪዳን አለው፣ ብዙ የመዳኛ ምክንያት፣ ብዙ ኃይል አለው። ስለዚህ ይህን ለማግኘት እኔና እናንተ ደግሞ በሃይማኖታችን መታመን ይኖርብናል። ክርስቲያን በዝምታው ያስፈራል። ብንችል እንጸልይ፣ እናልቅስ፣ ባንችል ግን ዝም ንበል። ሙሴ እስራኤላውያን ይዟቸው ሲወጣ ብዙ እንዲሁ በዚያው በግልጽ ብንገዛ ይሻላል ብዙ አጉረመረሙበት። ብትችሉ ጸልዩ፣ ባትችሉ ዝም በሉ። ወለክሙ ስለ እናንተ እግዚአብሔር ይዋጋል። ስለዚህ እኛ ክርስቲያኖች በክርስትናችን ጠንተን በሃይማኖታችን እስከ ሞት ከታመን ስለ እኛ የሚዋጋ እግዚአብሔር ነው። እነሱ ሚሳኤላቸውን ሲወረውሩ እኛ ንባችን እንወረውራለን። የእኛ እንባችን ሚሳኤላችን እንባችን ነው። ሚሳኤላችን ፍቅራችን ነው። ሚሳኤላችን አንድነታችን ነው። እነሱ ዓለምን የሚያጠፋበት መሳሪያ ሲያዘጋጁ ዓለምን የሚያድን ነው። ለምን በየት ካላችሁ በእነዚህ ሰማይታት በጸሎተ ጻድቅ ትድን ሀገር፣ በጻድቁ ጸሎት፣ በሰማይቱ ጸሎት ሀገር ትድናለች። ለዚህ ደግሞ እኛ ሰማይቱን እንዴት አድርገን ነው መሆን ካለ በፍቅር ነው። እየተተቻቸን እየተነቃቀፍ እየተሰዳደብ እንደዚያ እየሆን እንዲ ዝርክርክ ያለ ህይወት ነው ክርስትና አይደለም። ስለዚህ ወኩን ማይግብረ እስከ ለሞት እስከ ሞት ድረስ ታምነን የታላቁ የሰማይት የቅዱስ ፋሲለደስ ልጆች እንድንሆን መልካም ፈቃዱ ይሆንልን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ። ወስብሐት ለእግዚአብሔር።